ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ነው? አማን ነው? ዛሬ በአዲስ መረጃ ብቅ ብያለሁ። ልክ እንደምታዩት ታምኔሉ ላይ ቴሌግራም አዲሱ ቨርዥን ማለትም ከ7ኛ ዓመቱ በኋላ እየለቀቃቸው ያሉ ቨርዥኖች ላይ አሪፍ ነገሮች ይዞ እየመጣ ነው። ማለትም ቴሌግራም ፕላስ ምናምን የምንጠቀመው ሳይሆን ኖርማል ቴሌግራም አሁን ማሳያችሁ ላይ ነው እነዚህ ፊቸሮች ማግኘት የምትችሉት። የመጀመሪያውን ፊቸር እንዲሁም ቀጣዮቹን ፊቸሮች ለማየት ወደ ቴሌግራም እንሄዳለን። ተከታተሉኝ። መጀመሪያ ቴሌግራም እንከፍታለን። ከዛ ወደ ግሩፓችን ስንሄድ ግሩፔ የከፈትኩ ግሩፕ ይሄ ነው እና ያው የቴሌግራም ላይ የምሰራቸው ጽሁፎች አሉ መለቃቸው፣ እንዲሁም የዩቲዩብ ላይ የምለቃቸው ቪዲዮዎች የተወሰኑትን መርጬ የምለቅበት ግሩፕ ነው እና ምንድነው ያው ጆይን በሉት ለማለት ነው በዚያው አጋጣሚ። እና ምንድነው የዛሬ ቪዲዮ የመጀመሪያው አዲሱ ፋንክሽን ወይም ፊቸር የመጣው ስራ ምንድነው ቴሌግራም ግሩፓችሁ ላይ አድሚን ሆናችሁ የምትሰሩ ሰዎች ካላችሁ ወይም ግሩፕ አድሚን ከሆናችሁ ማንኛውም ግሩፕ ላይ ጽፉ ማንንም ሰው አድሚን መሆናችሁ እንዲያቀባችሁ ማትፈልጉ ከሆነ ለማስተካከል የሚሆን ስራ ነው አዲስ ይዘውላችሁ የመጣው ቴሌግራም። እሱን እስቲ እናያለን። በመጀመሪያ ወደ ግሩፓችሁ ትገባላችሁ ማለት ነው አሁን እንዳለውበት። ከዛ ግሩፓችሁ ጋር ትገቡና ትጫኑታላችሁ። ከላይ ኤዲት ምልክቷን የእርሳስ ምልክቷን ትጫናታላችሁ ማለት ነው። እሱን ከተጫናችሁ በኋላ አድሚኒስትሬተርስ የሚል አለ፣ እሱን ትጫናላችሁ ማለት ነው። እሱን ከተጫናችሁ በኋላ የራሳችሁን አድሚን የሆናችሁበትን የራሳችሁን አካውንት ትነካላችሁ። ከዛ ታች ከወረዳችሁ በኋላ ታች ልክ ታች እንደምታዩት ሴንድ አኒመስሊ የሚል አለ። እሱ ጋር ምን ማለት ነው? ሴንድ አኒመስሊ በጠፋ ሰዓት አሁን ጽፉ ግሩፕ ላይ የናንተ የጻፋችሁት አድሚን ብሎ ያመጣላችኋል ማለት ነው ለሚያነቡ ሰዎች። ነገር ግን አድሚን መሆናችሁ እንዳይታወቅ ከፈለጋችሁ እቺኛን ኦን ታረጓታላችሁ ማለት ነው። ኦን ካረጋችሁት በኋላ ማንኛውንም ጽፍ በምጽፉበት ሰዓት አያስታውቅባችሁም። ሌላኛው ደግሞ ፊቸር ምንድነው? እዚህ ጋር ከስተም ታይትል አለ ከሱ በታች እና ከስተም ታይትል ማለት ኖርማሊ ሰው የናንተን አድሚን በሚለው ቦታ የሚያይበት ወይም የሚሰጣችሁ አለ አይደለ? ይሄ ኦነር ምናምን የሚለው የግሩፕ ለምሳሌ ላሳያችሁ። አሁን እዚህ ጋር መጡበት ሰዓት እዚህ ጋር ኦነር ይላል አይደለ? እሱኛው ኦነሩ እንዳይታይባችሁ ከፈለጋችሁ ወይም በሌላ ጽሁፍ መቀየር ከፈለጋችሁ ምን ታረጋላችሁ ማለት ነው። እዚህ ጋር ትመጡና አድሚኒስትሬተር ትነካላችሁ። ከዛ የራሳችሁ ጋር ትመጡና ምን ታረጋላችሁ ማለት ነው። ኦነር የሚለውን ዲፎልት አጠፉና ለምሳሌ አሁን ሀብቴ ማለት ከፈለጋችሁ ወይም የራሳችሁ እኔ ሀብቴ ይለዋለሁ። ከዛ እንዲህ ይጽፍለትና ኦኬ ይለዋለሁ፣ እመለሳለሁ። ይቅርታ አሁን አያችሁት ቅድም ኦነር የነበረውን ሀብቴ ሆኗል ማለት ነው። ከፈለጋችሁ ማጥፋት ትችላላችሁ ማለት ነው እንዳይታወቅባችሁ። አንዱኛው ይሄ ነው። ቅድም የነገርኳችሁ ደግሞ አኒመስሊ መጻፍ ትችላላችሁ ማንነታችሁ ሳይታወቅ ግን ሲበራ ብቻ ነው። ካጠፋችሁት ማን እንደሆናችሁ የግሩፕ አድሚን ወይም ሌላ ማንነታችሁን ማለትም አድሚን ናችሁ አይደላችሁ የሚለውን ያሳውቅባችኋል ማለት ነው። ስለዚህ እቺን ታበሩትና ግሩፓችሁ ላይ አድሚን መሆናችሁ አይታወቅባችሁ ማለት ነው። ሁለተኛው ደግሞ ምንድነው አዲሱ ቴሌግራም ይዞት የመጣው ነገር ኮሜንት መጻፍ መቻል ተጀምሯል። እሱንም እናያለን። እሺ ወደ ቻናሌ እንሄዳለን። ይሄ የዩቲዩብ ቻናል የቴሌግራም ቻናሌ ነው። ብዙ ፋይሎች መለቀበን ነው። በዚያውም እየገባችሁ ማየት ትችላላችሁ። እዚህ ቻናል ላይ ልክ እንደምታዩት ጠቃሚ የሆኑ ሶፍትዌሮች የፒሲ የኮምፒውተር የስልክ የዲሽ ሶፍትዌሮች እንዲሁም የቴክኖሎጂ መረጃዎች መለቀበን ነው። ብዙ ፋይሎች ይለቃለሁ። ሜምበር ብዙም የለውም ግን የተቀላቀላችሁ ወደፊት እናሳድገዋለን። እና አሁን እዚህ ላይ ደግሞ የምናየው ነገር ምንድነው ኮሜንት መጻፍ ይቻላል ማለት ነው። ይሄው ልክ እንደምታዩት እዚህ ጋር ሊቭ ኮሜንት ይላል። እነዚህ ጋር የሌለበት ምክንያት ቀድሜ ሪአክሽን ቦቶች ስላስገባውባቸው ሪአክሽን ቦት ያላስገባውባቸው ላይ ሊቭ ኮሜንት አላቸው ልክ እንደምታዩት ማለት ነው።
እዛ ኮሜንት እስኪ እንጻፍለት እና ለውጡን እንዴት ይጽፋል አይጽፍም የሚለውን ነው። አሁን እዚህ ጋር ሊቭ ኮሜንት የሚላልና እሱን እጫናለሁ። አሁን ወደ ኮሜንት ቦታ ውስጥ እየከተተኝ ነው። ስለዛ ከላይ ምን ይላል? ኮሜንትስ ይላል። የተሰጡ ኮሜንቶች በዚህ ጽሁፍ ላይ ምንም አዲስ ስላልተሰጠ የራሴን አሁን ኮሜንት ሰጣለሁ ማለት ነው። እንድታዩት ምንም ኮሜንት የለም። ኖ ኮሜንትስ ሂር የት እስካሁን ምንም ኮሜንት ያልተሰጠበት ነው። ስለዛ እኔ እሰጠዋለሁ ማለት ነው። አሪፍ ነው፣ በርታ። እናንተም እየገባችሁ ማለት ትችላላችሁ ማለት ነው። እዛ ኦኬ ለዋለሁ ሴንድ ለዋለሁ ማለት ነው። ስለዛ ለዚህኛው ስራዬ ምን ሰጠው ማለት ነው? ኮሜንት አስገባውለም ማለት ነው። ሌሎቻችሁም ሌላ ግሩፕ ላይ ማስገባት ትችላላችሁ። ባክለዋለሁ ማለት ነው። አሁን ልክ እንደምታዩት እዚህ ጋር ዋን ኮሜንት አለ ይላል። አንድ ኮሜንት አለ ማለት ነው። እሱም ስንገባ ስናየው የራሴ ነው ማለት ነው። ስለዛ ኮሜንት መጻፍ መቻል ሁለተኛው ፊቸር ሆኖ መጥቷል ማለት ነው። ሌላኛውና ሶስተኛው ደግሞ ምንድነው? ሰርች ማድረጊያ ነው። ሰርች ድሮ በመናረግበት ሰዓት ዳይሬክት ወደ ታች ነበር የሚዘረዝርን አይደለ? አሁን ግን እዚህ ጋር ሚዲያ፣ ሊንክ፣ ፋይል፣ ሚውዚክ፣ ቮይስ የተለያዩ ነገሮችን በአንድ ላይ ሰርች ያደርግልናል ማለት ነው። ለያይቶ እስኪ ቴሌግራም ብለን ሰርችለት። ይቅርታ ቴሌግራም አያችሁት? አሁን ያመጣልኛል ማለት ነው። ሰርች አድርጎ እኚህ በቴሌግራም ስም የተሰጣቸው የሰዎች ስም ነው። በዚህ ጋር የሚያመጣላችሁ ቻት ያረጋችኋቸው ማለት ነው። በዚህ ጋር ደግሞ ሚዲያ እንደ ፎቶ፣ ቪዲዮዎች የመሳሰሉ ነገሮችን ከቴሌግራም አሁን ሰርች ካረጋችሁ ድረስ ጋር ያመጣላችኋል። እዚህ ጋር ደግሞ ከዛ ጋር የተገናኙ ሊንኮችን ያመጣላችኋል ማለት ነው። ይሄው እንደምታዩት ቴሌግራም ጋር የተገናኙ ነገሮች ሊንኮች ይመጡላችኋል ማለት ነው። እዚህ ጋር ደግሞ ቅድም እንደነገርኳችሁ ሚዲያዎች ናቸው የሚመጡላችሁ። ሚዲያዎች ማለት ፎቶዎች ያሉበትና ቪዲዮዎች ናቸው ማለት ነው። እዚህ ጋር ደግሞ ልክ እንደነገርኳችሁ ፋይል አሉ እና የቴሌግራም ፋይሎች በዛ ስም የተሰጡ ሰርች ያረኩት እሱን ስለሆነ በዛ ስም የተሰጡ ፋይሎችን ነው የሚዘረዝርልኝ ማለት ነው። እዚህ ጋር ሲሄድ ደግሞ ቮይስ አለ። ልክ እንደምታዩት ቴሌግራም ታግድ የተደረጉ ቮይሶች ይመጡልኛል በቴሌግራም ስም ስለሄድኩኝ። ይሄኛው ደግሞ ኖርማል ሳውንዶች ማለት ነው፣ እንደ ሚውዚክ አይነት ማለት ነው። ተለቅ ያሉ ሜጋባይቶች ያመጣልኛል ማለት ነው። ስለዚህ አዲሱ ፊቸር ሶስተኛው ይሄ ነው ማለት ነው። የተለየ ብዬ የማስበው ደግሞ ሌላ ምንድነው? እዚህ ጋር የራሳችሁን ትከፍታላችሁ ማለት ነው። የራሳችሁን ታብ ትከፍቱና በራሳችሁ ስም ሰይማችሁ በቀላሉ የምትፈልጓቸው ነገሮች መከፋፈል ትችላላችሁ ማለት ነው። ልክ እንደምታዩት እነዚህን ለመክፈት ምን አደርጋለሁ? ጫን ትሉታላችሁ አንዱ ላይ። ከዛ በኋላ ኤዲት ፎልደር ማድረግ ትችላላችሁ ማለት ነው። ወይም አድ አድርጋችሁ መጠቀም ትችላላችሁ ማለት ነው። አዲሱ ይሄ ነው። ሌላኛውና ደግሞ የመጨረሻው ብዬ የማሳያችሁ ቪዲዮ ኮል ማድረግ ተችሏል ማለት ነው። ቪዲዮ ኮል እስኪ አንዱ ሰው ጋር ሄደን ቪዲዮ ኮል የሚለውን ሞክር። አሁን ለምሳሌ እዚህ ጓደኛዬ ጋር ሄድኩኝ። ቪዲዮ ኮል ልክ ከላይ እንደምታዩት ከስሙ በላይ ቪዲዮ ምልክት አለች ማለት ነው። እሷን በመጫንበት ሰዓት ወደ ቪዲዮ ኮል ይወስደኛል ማለት ነው። እስኪ እንጫናት። አሁን ቪዲዮ ኮል ይታያችሁ? አሁን ቮይስ ኮል አድርገው ነው የሚለኝ፣ ምክንያቱም ስላልተገናኘን ከዛ ሰውዬ ጋር ለዛ ነው። ይሄ ይቻላል ማለት ነው። ይሄን ፊቸር የመጣው 7ኛ ዓመቱን ቴሌግራም ባከበረበት ሰዓት ነው። ሌላም አዳዲስ መረጃዎች ከቴሌግራም ጋር የተገናኙ ነገሮች ካሉ እለቅላችኋለሁ። ሌላኛው ደግሞ 2 ጂቢ ፋይል የሆኑ ፋይሎችን መልቀቅ ይቻላል። እሱም አዲሱ ፊቸር ነው ማለት ነው። በፊት እስከ 2 ጂቢ ፋይል ድረስ በላይ 2 ጂቢ የማይደርስ ፋይሎች ነበር የሚላላኩት። አሁን ግን 2 ጂቢ መላላክ ተችሏል ማለት ነው። እነዚህ ናቸው ለዛሬ ይዤላችሁ የመጣሁት ቴሌግራም ይዟቸው የመጣቸው አዳዲስ ፊቸሮች። በሌላ ቪዲዮ እስክንገናኝ ድረስ ቻው፣ መልካም ጊዜ ይሁንላችሁ። አዲስ ሆናችሁም ሰብስክራይብ፣ ላይክ፣ ሼር አድርጉት። ቪዲዮውን ከተመቻችሁ ሌሎቻችሁም ሼር አድርጉት፣ ላይክ አድርጉት።
በፊት የሰሯቸውን ቪዲዮዎች እየገባችሁ ተመልከቷቸው። ቻው